يزار يا رات همت قدما سوغلو عالم لاي تلك منغا غير ابو نوررشين بشتا لايف ستايلو تغلبا بتا انيام دنگتن نبر يا 12 ياكبل تماروچ سامونا بكيساچن چمبل بافاچن انديوم الكول بنجاچن يزن بسغاتنا بفرات يتمارنبت ايراسي گزي اون ين ازيغا مانسات لمن اسفلگ بينترانس مكنيات يمطابلنو زگبنا تنشل نگراچو هلك بناي چنقت يونوبن سوس گوديوچ نبرو اندنيا يي كوفيد 19 بشتا مسفافات ሁለተኛ فتناو بول لاي ليسات ይችላል يميل يمنگست زاچا بزي اگاتامي اند ميستر لنگراچو تمرت مينستير كدرو جمرو هالقيرو اند ሪቪኖር ተማሪ በማስፈራራት እንዲያነብና እንዲተሽል ማድረግ ነው ያን ሙኛን ትልቅ ቴንሽን ውስጥ ከተው ነበር ሶስተኛ የመፈተኛው ቀን መራዘምና መለዋወጥ ሁለት ወር በኋላ ይሰጣል የተባለው ፈተና እድሜ ለትምህርት ሚኒስቴር ከድፍን 8 ወር በኋላ ተፈትነናል በመሃል የሚወጡ መግለጫዎች በጣም ግራ ሲያጋቡ ነበር እኔ በኩሌ ግን የወሰንኳቸው ሶስት ውሳኔዎች ልንገራ አንደኛ በሽታው መጣል መጣ ተገቢውን ጥንቃቄ አድርጊ መቸከል ጀመረ ሁለተኛ ደግሞ በታብሌትም ይሁን በወረቀት የሚጠበቅብኝን ማንበብ ጀመረ ሶስተኛ ደግሞ ፈተናው ከተቆረጠበት ቀን በፊት እንደምፈተና አድርጊ በመስጠት ጀመርኩ ለዚህ ውሳኔ ሳሪ የሶስተኛ አመት ተማሪ ሆኝ ይሄንን ቪዲዮ እንድሰራላችሁ አስገድዶኛል አሁን ኮቪድ የለም ማለት ይችላል የምትፈተኑበት መንገድ ከሞላ ጎደል የታወቀ ነው ግን በዝግጅቴ ደስተኛ አይደለሁም ያራት አመት ልባብ ተወዝፎብኛል እንዲሁም የትኛውን ያጠናን መንገድ ልጠቀም ይሁላችሁም ጥያቄ ነው በቀጣይ በጣም ጥቂት ደቂቃ ችግሩን ከነመላው ሞቅ አድርገና ያለን አብራችሁን ቆዩ አንድ የዘንድሮ 2016 ተፈተኝ ለሁለት ለሶስት ሰዓት አነባለሁ ከዛ ለመዝናናት ብዬ 30 ደቂቃ ቲክቶክ ልመለከት አስቤ እስክሮል ያደረ ሁለት ሰዓት ያልፈብኛል ከዛም ኢንስታና ቴሌግራም ሲ ቼክ አድርጌ ሪፕላይ አደርጋለሁ በድጋሚ ወደ ንባብ ስገባ ምቾት አይሰማኝም ያነበኩትንም ረስቻለሁ ወዲያው ደግሞ ምን አደርጋለሁ ወደ ዩቲዩብ ገብቼ ሞቲቬሽናል ቪዲዮ በማየት ጊዜ ያለቀ ነው ብሎ በግልጽ አጀቶኛል ምን እየተፈጠረ መሰለ ብሮ ሶሻል ሚዲያ አንደኛ ዲስትራክሽን የምትጠቀመው ያንዳንዱ ፕላትፎርም በቀላሉ ሱስ እንዲሆንብ ተደርጎ የተሰሩ ናቸው ነርሱ ጋር ካንደረስኩ ያዛጋል ወይ ደግሞ ይጨንቃል ስለዚህ መጀመሪያው ማመን አለብህ ሱሰኛ ሆናል ድንገት ያነበብክ ዳታ ተሳስተ ከከፈትክ የኖቲፊኬሽን ማት ይገባላል ያኔ ሳትወድ በግድ ከተናተከ ወብነላለ ማለት ነው ሁለተኛ ፕሮክራስቲኔሽን ቪዲዮ ስክሮል ያደረክ ረጅም ጊዜ ያየ ድንገት በጆሮ የማይቀርል ልትፋታው የማትችለው ኢንትራንስ ፈተና ጨው ይልባል ከዛም ምን አይነት ሶኒ ትልና ራስን ድብ እናድርገ ተወክሳለ ከዛ እሪ ብትል የነባሙድ አይመጣም ማለት ነው ሶስተኛ ኮምፓሪዥን እስቲ ሚዲያን ተመልከት በቀላሉ የሰዎች አኗኗርን ተመለከታለ ገና በአንተ እድሜ ያሉ ወጣቶች ያላቸውን መኪና የሚቀያየሩትን ልብስ የሚበሉትን ገራሚ ፈዋ ያያየን አንተ ከንቱ መሆንህና ከአንድ ከማያልቅ ወረቀት ጋር እየታገልክ መሆንህን ታስባለህ ያኔ ቢሻምበላ ማለት አይደለም ይስ ሃይዞ ብራዘር ችግርን አብረን ፈቷለን የሚከተሉትን ክሪዚ የሆኑ ሳኖች በህይወት ከወሰንክ ውጤታማ የማትሆንበት ምንም ምክንያት የለም አንደኛ አትቀንሰው አትፎ በቃ እዚህ ግ ላይ ቲክቶክ ላይ የማያቸውን ቪዲዮ መርጣለሁ ለፌስቡክ የምሰጠውን ሰዓት ቀንሳለሁ ምናምን አይሰራም በቃ ውጤት ከ660 እና 700 ሊጨክንብ አይደል አንተም እጅ ላይ ያሉ ፕላትፎርሞች ላይ ጨክንባቸው ማለት ነው አፕሊኬሽን አንኢንስቶል ማድረግ ካልቻልክ ደግሞ በቀጣይ ቪዲዮ ሰራላለሁ ማለት ነው ሁለተኛ የራስን መንገድ ተጠቀም 10 የምርጥ የጥናት መንገዶች 5ቱ ያነባብ ስልቶች ምናምን ብዬ አሁን አልሰክስም ምቾት ሰጥቶ የነበረውን የጥናት መንገድ ተጠቀም ያው የጥናት ሰዓት እንደምትሉበት አዋዋል እንዳለ ባላፊነት ይለያያል ብቻ ብሮ ታይም ማለት አሁን አንተ ወርክ ማለት ነው ማለት ዳይመንድ ማለት ነው ሶስተኛ ኦቨርቴንሽን አስወግድ አይበሎና ውጤት አልመጣም እንበል እስቲ የሚመጣውን የከፋ ነገር ንገረኝ መሬት ተከፍታ ትውጣለች ወይስ የሚገልሰው ይኖራል ሞደቅ ባንተ አልተጀመረም ባንተም አይፈጸምም እንዲህ ስል ደግሞ one piece of paper cannot decide my future ምናምን ብለህ ጥናት እርግፍ አድርገን ታቆም አይደለም ግን ደስ እያለ ዝና ብለህ ሳትጨነቅ አንብብ ለማለት ነው ሶ እነዚህን ሶስት ውሳኔዎች ተራክተህ ከወሰንካቸው የሚገርም ለውጥ ታመጣለህ ማለት ነው እስቲ የዘንድሮ ተፈታኞች ምን እያሳሰባችሁ ነው በቀጣይ ምን መላ ይዤላችሁ ልምጣ ሀሳብና አስተያየታችሁን ኮመንት ላይ ጻፉልኝ ላይክ እና ሰብስክራይብ ማድረግም እንዳይረሳ ዳይ ወደ ጥናት